ጠናስተኝ አዲስ አውጣታዎች እንዴት ተነብታችሁ እንዴት ከረማችሁ በእያላችሁበት ሰላም ጤና መኝላችኋለሁ እንደ ተለመደው በተለያዩ መረጃዎች መተናል ዛሬ እንግዲህ ሙሉ በሙሉ ማለት ይቻላል ጦርነቱን አስመልክተን ነው የተለያዩ መረጃዎች የምንነግራችሁ የተለያዩ የድል ዜናዎች አሉን እንደዚሁም አንዳንድ ደግሞ ፈገግ የሚያደርጉ መረጃዎች አሉን። መጀመሪያ ስቲ ፈገግ ከመያደርገው መረጃ ልጀምርላችሁ። ፈገግ ከመያደርገው ሲንጀምር እንግዲህ እዚ ምስሉ ላይ የምትመለከቱት ወጣት ልጅ የህዋት ወታደር ነው። ነገር ግን እንደምታዩት በመጀመሪያው ምስል ላይ ይሄን የመሰለ የሚያምር የፈረንጅ ዊግ አድርጎ ሴት መስሎ ቱሪስት መስሎ ሲዘዋወር ነበር። በዚህ ምክንያት እንግዲህ የተዘዋወረ የተለያዩ መረጃዎች ሲሰበስብ ነበር በአማራ ክልል። በመጨረሻም እንግዲህ ህብረተሰቡ ተከታትሎ ደርሶበት መጨረሻ ላይ ምስሉ ላይ እንደምትመለከቱት ዊጉን ሲያወልቀው ወታደር ሆኖ የህዋት ታጣቂ ወታደሩ ተገኝቷል። በዚህም ምክንያት እንግዲህ ገብ ይተደርቋል። የተለያዩ ነገሮች እየተባሉ ነው። በተለይ ህዋት የሚታወቅባቸው ለምሳሌ እብድና ለማኝ በመምሰል የሚሰልሉ በጣም ብዙ ሰርጎ ገቦች በተለያዩ ከተሞች ላይ ገብቷልና ህብረተሰቡ ጥቆማ እንዲያደርግ እየተነገረ ይገኛል። ይሄን ነው እንግዲህ የዛሬው ገራሚ ወይ ደግሞ ፈገግ የሚያደርገን መረጃ። ወደ ዝርዝር መረጃው ስንገባ እንግዲህ የብዙዎቻችን ጥያቄ ሆነው የወልዲያ ጉዳይ ነው። እንግዲህ ሰሞኑን ወልዲያ በነዋሪዎቿ ልደፈር ብላ ቆይታለች። ብዙ ሰው እኔንም ጨምሮ እንዴት ነው ወልዲያ ምን እየተካሄደ ነው? የተለያዩ የጁንታው የወያኔ አፈቅላጤዎች ጌታቸው ረዳንም ጨምሮ ወልዲያ እንደተያዘች ለአሶሲየትድ ፕሬስ መግለጫ ሰጥቶ ነበር። ግን መሬት ላይ ያለው ነገር ሌላ እንደሆነ የፌድሪ መከላከያ ሚኒስትር እንግዲህ በፌስቡክ ገጹ ገልጿል። ስለዚህ እስካሁን ሰዓት እንግዲህ ወልዲያ ላይ ጁንታው እግሩ እንዳረገጠ ከብዙ እዛ ከአካባቢ ካሉ ሰዎች እንደዚሁም ከመከላከያ ማረጋገጥ ተችሏል። ያልተቆጣጠሩትን ከተማ ተቆጣጠረም ብለው ህብረተሰቡ እንዲረበሽ ያደርጉና ከዛ በኋላ ነው የሚያደርጉት። በዚህ መልኩ እንግዲህ መከላከያ እንደዚሁም የወልዲያ ህዝብ ጁንታው እግሩ እንዳይደርቅ አድርጎታል። በተያያዘ ዜና እንግዲህ ዛሬ በጣም ትልቅ ድል ተመዝግቧል። በጋይንት እንደዚህ የምትወያቸው እንግዲህ እነዚህ ሁሉ ምርኮኞች በጋይንት አካባቢ በተደረገው በጣም ስኬታማ መከላከል የተማረኩ ናቸው። እንደዚሁም በአፋር እንግዲህ በተለይ አፋር ላይ አራት ወረዳዎች ነበር ቲፒኤልኤፍ የያዘው። አሁን ግን ሶስቱን አስለቅቆ አንድ ነው የቀረው። ይኸው የምታያቸው እነዚህ የተማረኩ የሚያሳዝኑ ወጣቶች እንግዲህ ከሞት የተረፉት ናቸው። በሁለት ሳምንት ውስጥ እንግዲህ አዲስ አበባ እንገባለን ብሎ ያሰበው ህወሓት እየተደቆሰ ነው የሚገኘው። ለምንድነው እስከዚህ ድረስ ከሚደርሱ ዝም የተባሉት የሚለው ስትራቴጂ እንግዲህ የብዙ ሰው ጥያቄ ነው። አሁን በተለይ ዛሬና ትላንት ግልጽ እየሆነ መጥቷል። ቀለበት ውስጥ ነው ያስገቧቸው ያሉት። በጣም ብዙ ወታደሮች የህወሓት ወታደሮች ያለቁ ይገኛሉ፣ እየተማረኩ ይገኛሉ። ድሉ እንግዲህ በዚህ መልኩ ቀጥሎ ዛሬ በጋይንት በአፋር እንደዚሁም ወልዲያና አካባቢው ትላልቅ ድሎች ተመዝግበዋል። አየር ኃይላችን ስራውን ጀምሯል። በሰፊው እያጠቃ ነውና በሚሊዮኖች የሚቆጠሩ ኢትዮጵያውያን ለመዝመት ተመዝግበው ስልጣና ላይ ነው ያሉት። እንደው ለህዋቶች የሚመክራቸው አትኖ እንጂ መላ ኢትዮጵያን ህዝብ ለማሸነፍ የሚችል አቅምም ምንም የለ እንኳን እነሱ ሌላውም ኢትዮጵያን ማሸነፍ አይችልም እና ወደ ህሊናቸው ተመልሰው ህዝባቸውን ይታደጋሉ ብዬ ተስፋ አድርጋለሁኝ። አሁን እየሆነ ያለው ነገር አጓጉተው ስበው ከትግራይ አርቀው እየቆረጡ እየከበቡ እንግዲህ አደገኛውን ስትራቴጂ ነው እያሏቸው ይገኛሉ። በዚህ አንድ ሳምንት ውስጥ በጣም ብዙ ነገሮች እንደምንሰማ ብዙ ድል ዜናዎች እንደዛሬው እንደምንሰማ ተስፋ እናደርጋለን። ጦርነት በጣም መጥፎ ነገር ነው፣ ለማናችንም አይጠቅምም።
ነገር ግን አንዳንዴ ደግሞ ጦርነት በአንድ እጅ ብቻ በአንድ ወገን ብቻ ሰላም ፈጥሮ የሚቻል አይደለም። አፋር ላይ የደረሰውን ጭፍጨፋ ታስታውሳላችሁ። እንግዲህ 270 በላይ ነው እንግዲህ በተጠለሉበት ህፃናትና ሴቶች ማግለሎች ህዋቲ ህዋታ ተቀሽ ከብተው ያን አደጋ ያን ጭፍጨፋ ያደረሱትና አንዳንዴ እንግዲህ ምናልባት ለክለክ ለመተዋወቅ እንደዚህ አይነት ነገሮች ይመጣሉ ማለት ነው። ወደ መጨረሻው መረጃ ሶስታችሁ እንግዲህ እኔ ከማደንቃቸው ወይ ደግሞ ከማደንቀው ጻፊ ጋዜጠኛ ማhall እንግዲህ ፋሲል ላይ የኔ ዓለም ነው የኢሳቱ ማለት ነው። በጣም ፌስቡክ ፔጁ ላይ የሚጽፋቸው ጽሁፎች በጣም ይበሰሉ ደስ የሚሉ ናቸው። ለዛሬ እንግዲህ የመረጥኩላችሁን ከሰዓታት በፊት ያጋራችሁን ሁለት ጽሁፎች አጋራችሁና አነብላችሁና በዛው ሰናበታለሁ። አዲስ አውቶችንን ደግመን በተለያየ መረጃ አስቀምጋኛችሁ ድረስ ጤና ይስጥልኝ። የኢትዮጵያ ለዘላለም ትኑር። ወደ ፋሲል ጽሁፍ ወስዳችኋለሁ። አዲስ አበባን በሁለት ሳምንት ይይዛል ተብሎ በነ ማርቲን ፕላት ዜና የተሰራለት ህዋት ነዳጅ እየጨረሰ ነው። በአማራ ክልል የህዋት ፍጥነት ከአምስተኛ ወደ ሶስተኛ ማርሽ ወርዷል። በአፋር ደግሞ በአንደኛ ማርሽ እየተጓዘ ነው። ሰሞኑን የኋላ ማርሽ አስገብቶ ወደፊት ይከንፋል። ያን ጊዜ ከአራቱም አዘናት ብዙ ጩኸቶች ይበረክታሉ። አምነስቲ፣ ሂዩማን ራይትስ ዋች፣ አውሮፓ ህብረት፣ ስቴት ዲፓርትመንት፣ ቢቢሲ፣ ሮይተርስ፣ ኒውዮርክ ታይምስ፣ ምን አለፋችሁ ብቻ የምዕራብ ዓለም በሙሉ ጥሩምባውን ይነፋል። ድሮኑ ከኢራን ነው፣ ታንኩ ከሩሲያ ነው፣ ቢኤሙ ከሰሜን ኮሪያ ነው እየተባለ ይለቀሳል። የጸጥታው ምክር ቤት ስብሰባ ይጠራል። ትንሽ ስራ አደንቋሪ ጩኸትን ታሸንፋለች። ሰሪው በጥሩምባዎች ድምጽ ሳይዘናጋ ስራውን ይስራል።